السلام عليكم، وعليكم السلام ورحمة الله تعالى يا وبركاته. مرحبا. دين مدينة شمبي الله دانش، علم هلا دينا والله. دينا أني مودة شوالو داناني بتواسي دانش. كيفك يا عمري؟ الحمد لله رب العالمين. دهنا لي دينا انت أبغى أتصل عليك بس ما عندي رقم أنا دحين. اوكي بالتكست راح ابعث لك اياه. بالله أرسلي لي بالتكست، كنت أبغى أتصل لك أمس وقبل أمس. والله كنت انا جاهز عشان اعطيك الاكونت حقي، كنت مره جاهز والله، حتى كلمت اصحابي يا اخوي ميناس، والله قلت له انا اخليها هي تاخذ تسلم ما في الحساب وانا وافك الحساب الثاني، ما في شيء. بس الحمد اخوي لله وصل اخوي لا نص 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 100,000، الحمد لله. الحمد لله جزاك الله اسف منك، يعني دهناني الحمد لله انت ندينا انيكو يدرو يطنت يطنت وداجج وداجش يدرو درو درو زمان، اهو نمو كودا زين من بداية التيك توك. اهو نمو كودا زينة هون ما تاثري، اندمت نيناي. أيوة، وعليكم السلام ورحمة الله وبركاته. اندمت، كنت في بس السجن، كنت مسجون. سمعي I was in prison. اي منيسا اي بال مارل وندم ما تشنه دعاء هلا لايف لا هلا دعاء النار قال له نبرة شكرا والله، جزاكم الله خيرا. قالوا بزوك زي سمهن انسته دهنان هذا مهتوتشي ولا جناني يا رجل، ان شاء الله رجل بل هو لا تنزل. يجرس بيجي نايمة نحتاجه يورا ان انت نرسوتشوا عفوا مهتوتشي وندموتشي ويي أرى بس انت كذي يدرو امي اندي تنش لجوش دانا شو بلا بيتي شلو. الحمد لله رب العالمين بالا بيتي من جوتي من دهنا ناتو بالله عندنا سلمي لي عليهم. هاي دهنا انا لك هاي طبعا اني سويت اني الناتر انتن مولدوا ادلينيا ادلينيانه يلونيان انا يعني نغير ያወኩት ያንቺ ልጆች ሳስብ እናታቸው አሲያ መሆናቸውን ሳስብ በጣም እድለኛ ናቸው ላቀ ተቀየለሽ። الله سبحانه وتعالى كأدلنيوتش يارغن ولاتنم أي مانيتاي وندمي والله اسيا، አለች اسيا هي አዲሱ አካውንቷ ነው። ቪዲዮውን ፖስት አድርገናል፣ ሊንኩን አስቀምጠናል በፌስቡክ በቲክቶክ ላይ ፎሎ አድርጓት። እዚህ ነው ያለችው አሲያ። ይሄ ነው አካውንት ትክክለኛ መሆን። አብሽሩ ሺ ኮይ አድለኝ መልክት አብሽሩ አይ ማኒታ እያወራኝ ስለሆነ ነው። ደህና ናቸዋ እኔ ደህና በነገራችን ነኝ። ላይ ከአልቡኻሪ ጋርም ተፈታውኝ፣ አልሐምዱሊላህ ተፈትያለሁ። እኔ ከአልቡኻሪ ጋር አውርተናል ኢንሻላህ፣ የሆነ ልጆች አብረን ሆነን ኢንሻላህ። በዚህ በኮምፒውተር ሳይንስ ያሉ ልጆች ግሩፕ አለ የሆነ አዲስ ግሩፕ ኢንሻላህ እንትን የምንለው ኢንሻላህ። ሙያዊ ድጋፍ ያስፈልጋል ይመስለኛል። እንደዚህ ከኔ ጋር ነህ ወይስ እንደዚህ እዛ ጋር ነህ? አንቺ ከአንቺ ጋር ነው የማወራው እና ሙያዊ ድጋፍ በዚህ በተለይ በኮምፒውተር ሳይንሱ በተለይ በዚህ በአይቲ ፊልድ ያሉ ልጆች አሁንም እዚህ ካላችሁ በውስጥ መስመር አናግሩኝ። ከአንድ አልቡኻሪ ጋር የተነጋገረው ነገር አለ ኢንሻአላህ፣ አላህ ከረዳን በዛ መሰረት ብዙ ነገሮችን ማድረግ ይቻላል። አንድ ተርሚኔት የሆኑ አካውንቶችን ሪጀነሬት ለማድረግ እንደገናም ደግሞ አንዳንድ ስትራይኮችና አታኮችን ለመጠበቅ፣ ምክንያቱም የውሸት እንዳይሆን፣ ምክንያቱም አንዳንድ ጊዜ የቋንቋ ባሬዝም ስላለ ያንን ጋፕ እንትን ለመሙላት ግዴታ የኮምፒውተር ቋንቋ የሚችሉ ሰዎች ያስፈልጋሉ። ምክንያቱም እነሱ በፕሮግራሚንግ ቋንቋ ስለሚያወሩ ስለሚገባቸው፣ በዚህ በዛ ሆነን ኢንሻላህ የአሲያን ከዚህ ቀደም ያለውን አካውንት ሪጀነሬት ለማድረግ እንሞክራለን ኢንሻላህ። አላህ ያለው ደግሞ ይሆናል። ኢሜይል እያደረግን ነው እንትን ያለብን ሰዎች የኔ የወንድም ሙአዝ የአቡ አሚራ እንግዲህ እየላክን ነው ኢሜይል እየላክን ነው። ዊ አር ዌይቲንግ ዴር ሪስፖንድ የእነሱን ሪስፖንድ እየጠበቅን ያለ ነው። ለአለሁ ኸይር ከተከፈተ ባይከፈትም ይሄም ዊዝ ዋን ዊክ ቱ ዊክ ይመልሳሉ፣ አናላይዝ አድርገው ይመልሳሉ። ሆፕፉሊ አላህ በጣም ካለ ወተዓላ ይሄ ከዚህ ጋር አንድ ጥያቄ ደስ ይለኛል። አሲያይ ሪፖርት መልሳለሁ። ማድረግ የአንድን ሰው አካውንት ሪፖርት ማድረግ ፌር ነው? እየሰራ ያለ እምነቱንም ሃይማኖቱንም እየጠበቀ ያለ ፌር ነው ብለሽ ታስቢያለሽ?
ምን አለ መሰለ ፌር ነው ብዬ እንኳን ማሰብ እንተወውና አይመኒታ እዚህ ሶሻል ሚዲያ ላይ ብዙ ነገር ሁላችንም እያሳለፍን ነው፣ አሳልፈናል። ፍሮም ዘ ቢጊኒንግ ዩ ኖ ሚ ታቀኛለ ከመጀመሪያ ሶ አንድ ሰው ለመናገር ራሱ ይከብዳል። አንተው ተመተህ፣ አንተው ተሰድበህ፣ አንተው ሸር ተሰርቶብህ፣ ከዛ ደግሞ ጀስት ድሮፕ አድርገህ እኛ መንገዳችንን ስንቀጥል በእንደዚህ አይነት ሁኔታ አካውንት ተከፍቶ እንደዚህ አይነት ሸር እና ተንኮል። በጣም ደግሞ በጣም የገረመኝ እኔ የተለቀቀው ቪዲዮ ላይ የእኛ አካውንት ያለበት ላይ የነበረው ድምፅ የሚያወራው ሰው ከኔ ጋር በተደጋጋሚ ደውሎልኝ አውርቶኝ ነበር። ሱብሃንአላህ አለ፣ ድምፁ ሁላ አለ እንትኔ ላይ ዋትሳፕም ላይ አለ። ሰው ለሰላም ቋሚና ሰላም ፈላጊ ሆኖ ማለት ነው ሰው ያናገረኝ ሰው ነበረ። ግን አይ ጀስት ሲ ዩ ኖው ዜር አር ፒፕል ሜኒ ፒፕል ቱ ፌስ። እኔ ዱብል ፌስ ድሬዳዋ ነው ተወልጄ ያደግኩት። እዚህ ጋር መጥቼ የምናገረው ዳዕዋዬም ላይ የምናገረው የተሰማኝን ነው። ቁርአኑን ሀዲሱን ፌስ ነው ማድረገው። አስተዳደግህና ደግሞ አካባቢህም ወሳኝነት አለው። አንችልበትም። በተለይ ድሬዳዋ አሁን ውስጥህ ሌላ ይዞ አፍህ ሌላ ማውራት አይችልም። ሰው በጣም ነው የደነገጥኩት። በተደጋጋሚ ደውሎልኝ አውርቶኝ፣ እኔ በፊት ፎሎወሬም አልነበረም እና እንትኑን ቪዲዮ የኔን ዲዩት አድርጎ ሁላ ሰርቶ ነበር። እሱን እንዳጠፋው ነግሮኝ ከዛ ዲሌት አድርጎት ነበረ ማለት ነው። ሶ አረኩት ሁላ ብሎ ማለት ነው። ያወራኝ ወሬዎች አሉ ስልኬ ላይ። ስልኩ እሱ አሁን እንደዛ ብሎ የእኛም ቪዲዮ አድርጎ ፖስት አድርጎ፣ ግን እኔ ጋር የነበሩት ቮይሶች አሉ። ስለ ሰላም ረጅም ሰዓት ነው ያወራሁትኝ፣ ረጅም ሰዓት። ሶ እዛ ጋር ያንን ሳይ በጣም ገረመኝ፣ አጀበኝ። እና ደግሞ ከትንሽ ቀን በፊት ስለ ሰላም ጉዳይ ወገናችን ዮኒ ማኛ አናግሮን ነበር፣ እኛ ጋር መጥቶ ሰብስቦን ማለት ነው። ሶ ዊ ወር ኤክሴፕት ያንን ኤክሴፕት አድርገን ነበር። እኔ ይማነስ፣ ኢንቱም እነ ኮኪም ነበሩ። ከዚህ በኋላ በሰላም ጉዳይ ላይ ወደፊት እንደ እኛን ነገሩን። ከእናንተም የሆነ ችግር ከተፈጠረ ወጥታችሁ እንድትቆጡ፣ ከእኛም ችግር ከተፈጠረ የእኛ ሰዎች እንዲቆጡ ብሎ ዮኒ ገብቶ አናገረን። ተስማምተን ኦኬ ብለን ተው ነው። ይሄንን እኛ ኦልሬዲ ቪዲዮ ሰርተናል። በቃ እንደዚህ አይነት ሰዎች አሉ፣ እኛ መልካም ላይ እንገኝ። የቪዲዮዎቻችንን የሁላችንንም ዳዕዋ የሚያደርጉትን እነሱ የፖስተታቸውን ሰዎች ማንም ሰው ገብቶ ቢያይ ኸይር እንጂ ወደ ኸይር መጥራት እንጂ መልካም ነገር እንጂ አንድ ነገር አይገኝም። አልሐምዱሊላሂ ረብል ዓለሚን። ያን የምናደርገው ስለ ሰው ሳይሆን ዳዕዋ ላይ ስትሆን ቀይ መስመር አለ። የፈለገ ስሜታዊ ብትሆን የአላህ ስብሓነሁ ወተዓላ መስመር ሊረገጥ አይገባም። እስልምና ደግሞ የሚያዘው ወቁሉ ሊናሲ ሑስና ነው። በአላህና ስብሓነሁ ወተዓላ በመጨረሻው ቀን ያመነ ፈልየቁል ኸይረን አው ሊየስሙት ነው ያሉት ረሱል ሰለላሁ ተዓላ ዐለይሂ ወሰለም። ከተናገረ መልክ የሚናገር መልካም መናገር ካልቻለ ዝም ይበል ነው የተባለው። ዳዕዋ ላይ ደግሞ ስትሆን ሞር ፕሬሸር ይኖርብሃል። ስሜትህን የመግደል መጫን አለብህ። በጣም ብዙ ነገሮች ደርሰውብናል ማለት በየቦታው የኛ ፎቶ ኤቭሪዌር ታየዋለህ። ዩቱብ ላይ ብትል፣ ፌስቡክ ላይ ብትል፣ ምንም ብትል ሪዝኑን ወደኋላ ስትመለስ በጣም አላሁ ተዓላ ያለው ነው የሆነው። ግን የሚገርመው አይመኒታ ቶ እና ይሄ አካውንትን ብሎክ ለማስደረግ መፖሰት እያንዳንዱ ያደረጉት ነገር ወይም የሆነው ነገር አላሁ ስብሓነሁ ወተዓላ የቀደረው ነው እና ትልቅ ውስጡ ጣፋጭና ኸይር ነገር አለው። በምንም በማናገኘውን አግኝተንበታል። ብዙ ወንድሞቻችን በአይነ ጉራኛ እንዲህ የሚታያዩ የነበሩ በዚህ አጋጣሚ አንድ ላይ ሆነው ወንድሜ ወንድሜ ሲባባሉ እንደማየት የሚያስደስት ምንም ነገር የለም። በዘረኝነት ውስጥ የነበሩ ከዛ ያንን ሁላ ጥለው የሙስሊም እህት ወንድሞቼም በየፖስታቸው ጭፈራ እና ዛዛታ ላይ የነበሩ እህቶቼ ወንድሞቼ ያንን ሁላ ጣል አድርገው ዲኔ ተነካ ብለው ያንን ማየቴ እኔ ሁሌ ዳዕዋይ ላይ እጮሃለሁ፣ እናገራለሁ እህቶቼ ወንድሞቼ። ግን አላህዬ ስብሓነሁ ወተዓላ አሳየን።
አሳየን በግሃድ ማለት ነው። ወዓሳ አን ተክረሁ ሸይአን ወሁወ ኸይሩ ለኩም ወዓሳ አን ትሕቡ ሸይአን ወሁወ ሸሩ ለኩም ወላሁ የዕለሙ ወአንቱም ላ ተዕለሙን አለ ስብሓን አልኻሊቅ። ይህንን ያየነው መጥፎ ነገር መስሎ መጣ። እርግጥ አሁንም የሚያም ነገር አለ። የሁሉን ነገር መቼም አደባባይ ላይ አትናገረው። አሁንም ያልተቋጨ ነገር አለ። ግን እኛም አቅማችን የቻለውን በኸይር መንገድ እንሄዳለን ብለን ተሰባስበናል። እና ደግሞ የተሰባሰብነውን ደግሞ እኛ ሌሎችም ሰዎች ሊገቡ እንደሚችሉ እናውቃለን። ግሩፕ ከፍተናል፣ የሙስሊም ግሩፕ። እነሱ ናቸው ቀድሞ የከፈቱት። አሳዩን፣ መንገዱን አሳዩን። እኛ ዘንግጠን ነበር፣ ቀልጠም አነቁን። ኤኒዌይስ የከፈትነው ግሩፕ ላይ እህት ወንድሞች ተሰብስበናል። እዛም ውስጥ የሌላም ሃይማኖት ተከታዮች እንዳሉ እናውቃለን። ሶ ኸይር ነገር እንሰራበታለን ብለናል። አንዳንድ ቮይሶች እንደውም አውጥተው እየተቀባበሉት ነው። እኔ ያስቀኛል። አንድ ሰው ከመቀባበሉ በፊት ከዛ በፊት ሀፕን ያደረገውን ማሰብ አለበት። የሚቀባበለው ሰው ራሱ ቆም ብሎ ቢያስብ ተኝተን እንጠብቃለን ብሎ ማሰብ አይሆንም አይደል? መቼም ተደብደቡ እዛው እንዲደል እስላምም አላዘዘንም እንደሳ። ሶ ዊ ሃቭ ቱ ዲፌንድ አወር ሰልፍ ኤንድ አወር ሪሊጅን ሁለት ጥያቄ አለኝ አሴ፣ ሁለት ጥያቄ አለኝ። የመጀመሪያው ጥያቄ አንቺ ፐርሰናሊ በጣም የገረመ ነገር ነው። እሺ ጥያቄ ይሄን መልሼ ወደ ቤተሰቦች ትተወኛለ። እዚህ ጋር እያወሩ ነው። እሺ እሺ እሺ። አንድ ሰው ባይ ዘ ወይ ልንገር፣ አይመኒታ ዩቱበርም ነው ፌስቡክም ስላለው ያው አሁን ጥያቄውን በደንብ መመለስ አለብኝ። ኮስተር ብዬ ምናምን ፈገግ እያልኩ ማለት ነው። እሺ የመጀመሪያው ጥያቄ ሰው ሲሞትበት ያዝናል፣ ያለቅሳል። ብር ሲጠፋበት ያዝናል፣ ያለቅሳል። በሶሻል ሚዲያ ላይ በጣም ጊዜያችንን፣ ዋጋችንን ማለት አንቺ እዚህ ጋር 400 ሺ እስክትደርሺ ድረስ ይመስለኛል፣ 400 ሺ አካባቢ ነው አይደለ? እንግዲህ እኔ አንድ ዓመት ታስሬ ስለነበር ይመስለኛል አይደለ? አካውንትሽ የነበረ 300 ሚሊዮን ዘጠና ምናምን አይ ዶንት ኖ ረስቸዋለሁ። 400 ሺ አካባቢ ነው እና ያን የመሰለ ፎሎወር አካውንት ሲዘጋ ሌላው ቢሆን ያለቅሳል፣ እሪ ይላል፣ ይጮሃል። ምን ይላል? አንቺ ጋር ፈገግታሽ አልተለየም፣ የፊትሽ ውበቱና ኑሩ አልተለየም። ሳቅሽ እንደዛ ነው፣ እየሳቅሽን የመጣሽው። ይሄ እንዴት ሊሆን ይችላል? እንደዚህ ያን የመሰለ ነገር ተነጥቀሽ ከመሬት ሀ ብለሽ ልትጀምሪ ስትነሽ በፈገግታ ነው በደስታ ነው መተሽ መልእክቱን እንኳን ያስተላለፍሽው። ምናልባት አቡ አሚራ ጓደኛዬም ስለሆነ እሱ ቆጣ ብሎ ነው እንደውም እሱ አካውንት ተዘግቷል፣ እንግዲህ አዲሱ አካውንት መጥቻለሁ ብሎ ነው ያለው። አንቺ ግን እየሳቅሽ መጥቻል አለው አለው እያልሽ ነው የመጣሽው። እና ይህ እንዴት ሊመጣ ይችላል? ከምን የምን ውጤት ነው? መጀመሪያ ጥያቄ እኔ በእጄ ራሴን መቼም የሰው ልጅ ራሱን ኮንትሮል ማድረግ አቅሙን አላህ ስብሓንሁ ወተዓላ ሰጥቶታል። እዚህ ጋር የምነግርህ ነገር አይመኒታ፣ እኔ አሁን በዚህ በሶሻል ሚዲያ ላይ የምታወቀው በዲን አልእስላም ላይ ዳዕዋ በማድረግ ነው እና በአካውንት የተነሳ ከዛ በፊት ቀደም ብሎ ያየኸው ነገር ምንድን ነው? ረሱላችን ሰለላሁ ተዓላ ዐለይሂ ወሰለም ተሰድበዋል። በተሰደቡበት ጊዜ ደግሞ የሰራሁት ቪዲዮ ነበረ። አላህ ስብሓንሁ ወተዓላ በሚያውቀው እኔም ልጆቼ አሉኝ፣ አርግዤ የወለድኳቸው እኔም ልጆቼ እናት አባት አለኝ፣ የምወዳቸው ምሳሳላቸው እህቶች ወንድሞች አሉ። አላሁ ተዓላ አሚን። እና ከእነዚህ ሁላ በላይ ናቸው ነቢዬ ሰለላሁ ተዓላ ዐለይሂ ወሰለም። ለምንድን ነው በላይ የሆኑት? ዱንያ ላይ የኛ የመኖራችን የዲን አልእስላም ነው የመጀመሪያው የምንኖረው እኮ የመጀመሪያው ለዲናችን ነው። ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን። ይህንን ደግሞ ጠሪቁን ያሳዩን ረሱል ናቸው ሰለላሁ ተዓላ ዐለይሂ ወሰለም። ያለበለዚያ እኮ እኛ ዶላር ላይ ነበርን። ላሰማሐ አላህ አላህዬ ምስጋና ይገባው። ሶ እሳቸውን የተነኩ ሰዓት የሰራ ነው ቪዲዮ ነበረ። ሁላችንም ሁሉንም ስሜቱን ነክቶታል። እህት ወንድሞቼ ነው ያ ነገር ሀፕን ሲያደርግ አይ ወዝ ኤክስፔክቲንግ የምንጠብቀው ነገር ነበር። የምንጠብቀው ምልህ ምንድን ነው? ምንጠብቀው ምልህ ምንድን ነው? ኖ
ኖቲፊኬሽን ይላክልህ የለ ከቲክቶክ እኮ ይልካሉ። ምን ጠብቀው? አዎ ዛቻ ነበረ። ከዛ በላይ እኮ ግድያም ዛቻ ነበር እኮ ላይቭ ላይ እያየን እኮ ነበር። የግድያም ዛቻ ማለት አንድ ሰው ከመናገሩ በፊት ይሄ ቪዲዮ ምንድን ነው የሚለው ብሎ ማዳመጥ አለበት። ስሜታዊም ልትሆን አይገባም። ሰው ያ አካውንት ሲዘጋ እንትኑ መግባት አቃተኝ። መግባት ሲያቅተኝ ኢሚዲየትሊ ቪዲዮ ሰራውና ማታ ነበረ ሌሊት ነበረ እኔ ጋ ሌሊት ነው፣ እናንተ ጋ ነው ጠዋት። በቃ ሰርቼ ለቀኩኝ። እኔ ያስደነገጠኝ ከዛ በላይ ምን እንዳስደነገጠኝ ልንገር፣ የእህት የወንድሞቻችን መረባረብ ያስደነገጠ ወላሂ ወቢላሂ ልከሪም ያስለቀሰኝ የእህት የወንድሞቻችን የእኛን አካውንት አዲሱን አካውንታችንን በየቦታው ሲያስተዋውቁት ሳይ ጅስት አላህ ስብሓነሁ ወተዓላ በዚህ ውስጥ እኛን ሊያስተምረን የፈለገው ነገር አለ አልኩኝ። እኔ እንደ ፐርሰናል እኔ ገብተዋል ላ የፈለጉት በዳዕዋው ላይ ማለት ነው። ስለዚህ አካውንት 2 ዓመት ነበረ ያ አካውንት ከከፈትኩት፣ 2 ዓመት ከምናምን ይሆናል። አልጠቀምበትም ነበር ፎር ሎንግ ፔሪድ። አይ ነው አውቃለሁ። ይሄው ከተከፈተ እንግዲህ ዛሬ 2ኛ ቀኑ ነው። 48 አወር አሉ ነው ኦልሬዲ 65,000 ፎሎወር አለው። ይሄ ማሻ አላህ ተክቢር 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 ያ ጀማዓ ተክቢር ተክቢር የመጀመሪያ ተክቢር ያ አላሁ አላህ አክበር ወተዓላ ነው እርዳታው ነው የመጀመሪያው። ሁለተኛው ደግሞ የእህት ወንድሞቼ ሰበብ አድርጓቸው ማለት ነው። አንድ የምነግርህ ነገር አይመኒታ፣ ሁሉም እንዲያውቁ የምፈልገው ነገር እኔ ዳዕዋ ሳረግ እቆጣለሁ ብዙ ጊዜ። ኦኬ አም ካሚንግ። ብዙ ጊዜ ሁላችሁ እንድታውቁ የምፈልገው የእኔም ባህሪ ታውቃላችሁ፣ ዳዕዋ ሳረግ እቆጣለሁ። በጣም የሚገርመው ነገር ለአላህ ስብሓነሁ ወተዓላ ምስጋና ይገባው፣ ይሄ ነገር ሀፕን ካደረገ በኋላ ወላሂ ወቢላሂ ልከሪም ፊትም የሄደው ጌታ የሻሂር ነው። ውስጤ በሚገርም ሁኔታ ተረጋግቷል። ቪዲዮዎች በተሰሩብኝ ቁጥርና በተላከልኝ ቁጥር መሳቅ ጀመርኩ፣ እንኳን ልናደድ ማለት ነው። በፊት እንግዲህ በጣም እኔ ዳዕዋ ሳረግ አንዳንዶቹ እንደውም ፈገግ በይ ይሉኛል። ይሄ ደግሞ ከእኔ ሳይሆን ከአላህ ነው ስብሓነሁ ወተዓላ ብዬ የምለው። እኔ አቅሙ ኖሮኝ አይደለም፣ ምክንያቱም እኔ ኃይለኛ ነኝ ትንሽ አይመኒታ ባህሪዬ ማለት ነው። የድሬ ልጅ አለሽ? ቀጥይ። አዎ ስለዚህ ከአላህ ነው ስብሓነሁ ወተዓላ። አሁንም ለአላህዬ ምስጋና ይገባው። እኔ የእሱ ስብሓነሁ ወተዓላ ስጦታ ነው ወላሂ ወቢላሂ ልከሪም። አሁንም የምምለው እኔ በእጅ ኮንትሮል ራሴን የማረጉ ኃይሉ ኖሮኝ ሳይሆን እንደ ኃይለኝነቴና ጓ እንደ ማለቴ ወጥቼ ብዙ ነገር እናገር ነበር፣ ግን አላህ ስብሓነሁ ወተዓላ ሰኪናን ይሰጣል። ወለዚ አንዘለ ሰኪነተ ፊ ቁሉብ ልሙእሚኒን ሊየዝዳዱ ኢማናን ማዓ ኢማንህም አለኛ ጌታ ስብሓነሁ ወተዓላ በራሕመቱ ከአማኞች ሁላችን የሚያርገን። ይሄን ያለኝ ነገር አይመኒታ በጣም ትልቅ መልስ ነው። በጣም ብዙዎቹ ይሄን መልስ ይጠብቃሉ። አይ ቲንክ እንደኔ ብዙዎቹ ይገረማሉ ብዬ በጣም ነው የማስበው። ሌላኛው ቅድም ያነሳሽው ነገር አለ። በዚህ የተከፈተ አካውንት አለ። ከካሊድ ጋር ትንሽ አውርቼበት ነበር። ያው ስለ እንትኑ ግሩፕ አለ አይደል? የተከፈተ ግሩፕ አላማው ምንድን ነው? ግልጽ የሆነ ግሩፕ አለ። አሁን ቅድም እንደውም ካሊድ ማለት ሌላው ግሩፕ የተደበቀ ግሩፕ ነው ማየው፣ እና ይሄ በጣም ግልጽ ሲሆን እንደውም ካሊድን ምን ሆነሃል ካሊድ ሰላም ነው ምናምን ሁሉ ብየዋለሁ። እና ግልጽ ማድረጉ ያስፈለገበት ምክንያት ምንድን ነው? እነሱ ደብቀው ስላረጉ አሁን እኛም የደበቅን መስሏቸዋል። እኛ እኮ ኦልሬዲ ከፕሮፋይሉ ስር ራሱ እንዲደረግ ላይቭ ላይ ነው የተነጋገርነው። ኦልሬዲ ተከፍቷል። ሙስሊሞች መግባት መፈልጉ ኑ ግቡ ነው ያልነው። ኑ ግቡ ብለህ ደግሞ ስትጠራ የሌላም ሃይማኖት ተከታዮች እንደሚገቡ ኢስ ፌክት እየታወቀ ነው አይደለም እንዴ? ምንድን ነው እኛ ላይ የተደረገ ጥቃቶች እየተደረጉ ያሉ አሉ። እኛ አልጀመርነው አይደለም እንዴ? እነሱ ናቸው የጀመሩት። ስለዚህ ደግሞ እኛም በምንችለው አቅም ራሳችንን ዲፌንድ ለማድረግ ማለት ነው። ለዛ ነው የከፈት ነው። ትምህርታዊ ነው? እዛ ደርስ አለ ወይስ አንዳንድ ሪፖርት የሚደረግ ማድረግ ያለብንን
ለዲናችን ማድረግ ያለብንን ነገሮች ዋናው ለእያንዳንዱ እንደዚህ አይነት አሁን ከዚህ በኋላ ለሚፈጠሩ ችግሮች ረሱላችንን ሰለላሁ ተዓላ ዐለይሂ ወሰለም ቁርአናችንን ሐዲሳችንን በአደባባይ እየወጡ ቁርአኑ የሚለው ሌላ ነው፣ እነሱ የሚናገሩት ሌላ ነው። አንድ አንቀጽ ይዙና ከላይ ሳያመጡ በጣም ቁርአን ላይ በጣም የሚዳፈሩ ሰዎች አሉ። የረሱል ሰለላሁ ተዓላ ዐለይሂ ወሰለም ሐዲስም ላይ የሚዳፈሩ ሰዎች አሉ። አንዳንዶቹ እንደውም በስነ ስርዓት አረበኛን ተምረው ራሳቸውን እንደ ሙስሊም አስመስለው የሚሰሩ ሰዎች አሉ። ያንን ደግሞ ዝም ብለን አንመለከትም፣ እስከ ዛሬው ሲሆን እንደነበረው ማለት ነው። በአግባቡ በአደቡ ዲናችን በሚያዘው መልኩ ዊ ዊል ዲፌንድ አወር ሪሊጅን። ብዙ ጊዜ ክርስቲያን ወንድሞቼ ወገኖቻችን በዚህ በኩል እየጠየቁኝ ነው፣ የንጽጽር ትምህርት ማስተማር ክርስትናን መሳደብ ነው አይደለም? ንጽጽር ኮምፓራቲቭ አለ መጽሐፍ ቅዱስ ላይ እንዲህ እንዲህ ይላል እዩት ብለው የሚናገሩ ሰዎች አሉ። አሁን እኔ ንጽጽሩን ህይወቱን አላውቀውም፣ ምክንያቱም እኔ እዛ ውስጥ አይደለም። እኔ ዳዕዋ ነው ማድረገው። ንጽጽር ላይ የሚሰሩ ሰዎች ዳዕዋ አይደለም የሚያደርጉት። ንጽጽሩ ላይ የሚሰሩ አካሎች በስነ ስርዓት ቁጭ ብለን እንወያይ ነው የሚሉት። ግን ከዛኛው አካል ቁጭ ብሎ የሚወያይ ብዙ ስለሌለ ያው እነሱ ደግሞ እስልምና ላይ ቅጥፈት ሲቀጠፍ እየወጡ የመጽሐፍ ቅዱስን አንቀጽ ያደርጉና መልስ ይሰጣሉ። እሷ ሲምፕል ቁጭ ብለን እንነጋገር ብለው ብዙ ጊዜ አልተስማሙም መሰለኝ። ከዛ ግን እያደረጉ ያሉት እህት ወንድሞቻችን የሚሰሩት ስራ ምንድን ነው? እስልምና ላይ ሲቀጠፍና ሲዋሽ ይሄን የምትሉት ለምንድን ነው? እናንተ ላይ ይሄ ተቀምጧል አይደለም ወይ እያሉ የመጽሐፍ ቅዱስ አንቀጹን ጀርባ ላይ እያደረጉ መልስ ይሰጣሉ። ኦኬ። ትናንትና ዮኒ ማኛ አንድ ነገር ሲናገር እያየሁት ነበር እና በዚህ አጋጣሚ ምስጋናዬን ለዮኒ በጣም በተወሰነ መልኩ ለማድረስ ወዳለሁ። አካውንት ሊኩዴት ማድረግ ወይም ተርሚኔት ማድረግ የሰውን አካውንት የሽንፈት ምልክት ነው ብሎ የራሳቸውን ልጆች ይዞ ሲመክራቸው አይቻለሁ። እሱ ቤት እና የሆነ ቤት ላይ ገብቶ እውነትም የሰውን አካውንት ብሎክ ማስደረግ ወይም ተርሚኔት ማስደረግ የሽንፈት ምልክት ነው። አንተ አንድ አይማኒታ አንድ ነገር ማለት ነው። እዚህ ጋር 1700 ሰዎች እኔ ጋር ይታዩኛል። ለሚ አስክ ዩ ሰምቲንግ ፕሊዝ ጎ አሄድ። ዘቢግን መጀመሪያ እዚህ ሶሻል ሚዲያ ላይ ሁሉም እያየው ነው፣ እየታወቀ ነው አይደለም እንዴ? ሰው መጨረሻ ላይ እኛ የተነጋገርነው ነገር ነበር፣ ዮኒ ማኛ ከኛ ጋር ያናገረን ነገር። ኦኬ ዊ ሳይ ኦኬ፣ እኛ እሺ ብለናል። ከዛ ግን በዛ በኩል ተሂዶ አካውንት ቢዘጋ እኛ አንደበታችን ይዘጋል? አይዘጋም። ያው ተከፈተ ነው እኮ አይደለም እንዴ? 65,000 አሁን ልገባ ስል 65,000 ነበርኩኝ። ኢቨን 48 አወር አሉ ነው ልልህ የፈለግኩት ምንድን ነው፣ አንድ ሰው የፈለገ ከይድ ቢሰራ ሸርም ቢያስብ አላህ ሱብሓነሁ ወተዓላ ሰለላሁ ተዓላ ዐለይሂ ወሰለም አጭር ነገር እኮ ነው። እኛን ተውና ረሱልን ሰለላሁ ተዓላ ዐለይሂ ወሰለም ነቢያችንን ምን አላቸው? ምድር ላይ ያለ ሰው በሙሉ ጅንም የሰው ልጅም ልጥቀምህ ቢል መጥቀም አይችልም እኔ እንድትጠቀም ካላረኩ፣ ልጉዳህም ቢል መጉዳት አይችልም እኔ እንድትጎዳ ካልወሰንኩ ሱብሓነሁ ወተዓላ። በቃ አላህን ሱብሓነሁ ወተዓላ የያዘ ሰው ራሱ ተንኮል ላለመስራት ይጠነቀቃል። እሱ ላይ ተንኮል ሲሰራ ደግሞ ዲፌንድ ያደርጋል። ጅል አይደለንም እኮ ጅል አይደለንም እኮ። ስትመጡ ተመጡ ዝም ብሎ የለም እንደዛ የሚልቅ። እዚህ ያ ነው ያለው ነገር። አልሐምዱላህ ረብል ዓለሚን አላህ ይምራን። የበለጠ ለሙስሊም እህቶቼ እንዲሁም ወንድሞቼ አፎን ይቅርታ ወያ አንዳንድ ለሙስሊም ፈርስት ኧረ ችግር የለም አብሽር። አላህ ይበሽረክ ብልጀና ብልኸይር። እንዴት ነው የእኛ ልጆች ብዙ ጊዜ አንድ የሆነ ትምህርት ሰምቼ ነበር፣ እኛንን ነቢያችንን ሰለላሁ ዐለይሂ ወሰለም የምናስደፍረው እኛንን እስልምናን የምናስደፍረው የማይሆን ቦታ እየዋለን የማይሆን ወዳጅነት እያደረገን የማይሆን አካሄድ እያደረገን በሚል ዙሪያ፣ በዚህ ጉዳይ ላይ እህቶችንና ወንድሞች የምትመክሪያቸው ነገር አለ? እኔንም ጨምሮ እኔንም አንድ ማለት የምፈልገው ነገር ዲናችንን የምናስደፍረው ለሚለው
ዲናችን አደብ ነግሮናል። የሰውን ሃይማኖት ወላ ተሱቡ ለዚነ የድዑነ ሚን ዱን ላሂ ፈየሱቡ ላህ አድወን ቢገይር ዕልም። ይሄ ሁሉም በሒፍ ዝውላ ሁሉም ሐፍዞታል። አሁን ሙስሊም እህት ወንድሞች፣ ያ ማለት እኔ ድሮ በፊትም የምታወቀው የሌላ ሃይማኖትን አትሳደቡ፣ ታቦትን፣ መስቀልን ሲሰልሙ ደግሞ አደባባይ ላይ ማርያም ስዕሉን ሲያቃጥሉ በዚህ በመናገር ነው የምታወቀው ሁሌ። ይህንን የምለው የአላህ ስብሓንሁ ወተዓላ ቀይ መስመር ስላስቀመጠ ነው። ግን አሁን ምን አለ መሰለህ፣ አሁን በእህት ወንድሞቻችን ላይ ብቻ ይህ ነገር መቀመጥ የለበትም ነው የምለው። ለእነሱ እየተነገራቸው ነው። እኔ ዲኔ ያዘዘኝ መንገድ አለ። ዲኔ ያዘዘኝ መንገድ ለእህት ለወንድሞቼ ነግራቸዋለሁኝ፣ ሁሌ ሁሌ ነግራቸዋለሁኝ። አሁን ምንድን ነው ረሱል ሰለላሁ ተዓላ አለይሂ ወሰለም የተሰደቡበትን ኬዙን ነው ማየት ያለብን። ስታይ ወይ አንድ ሰው አሁን እኔ ስነካ ራሴን ዲፌንድ የሚያደርግ መልስ ነው የምሰጠው። አሁን እኔ በተደረገው ነገር ጥፋተኛ እንኳን ብደረግና ባጠፋ እንኳን ለእኔ መልስ ነው ሊሰጠኝ የሚገባው። ወብቷል አረም በዛኛው አካል ያለው ማለት ነው። ዋይ ለምን ተምሬበት እንዳልፍ የተናገርኩት ነገር ስህተት መሆኑን ለማሳየት ማለት ነው። እኛ ቤት እኮ እየመጡ እኮ እኔን የሚሰድቡኝ አሉ፣ ዲኔን የሚሰድቡ እኮ አሉ። አይመኒታ ሁሌ ዳዕዋ እያረኩ እኮ በኮሜንት እኮ የሚሳደቡ ሰዎች አሉ። ኤቭሪዴይ ሙስሊም መጥቶ እንደዛ አይነት ቃል አይናገርም። የፈለገ የፈለገ የሸሃዳ እህት ወንድሞቼ ዲናቸው ላይ ጠንካራ እንኳን ባይሆኑ እንደዚህ አይነት ንግግር አይናገሩም። 100% እርግጠኛ ሆኜ የምነግርህ ከሌላ ሃይማኖት ዋነው ከሌናቸው አለንም ከሌላ ሃይማኖት ተከታዮች እኔ ቤት ይሰድቡኛል፣ ኮሜንት ላይ ይሰድቡኛል። አንድ ቀን እንዲህ ያላችሁኝ ብዬ መልስ ሰጥቼ አላውቅም። አይና መናገር ያለብኝን ዳዕዋዬ ላይ አቀርበዋለሁ ወይ ደግሞ ቪዲዮ ላይ ሰርቼ ለቃለሁኝ መናገር ያለብኝ። ግን ምንድን ነው ብዙ ጊዜ የሚታየው የእኛ እህት ወንድሞቻችን ወይ አንዳንዶች ሄደው ያለ እውቀት ኮሜንት ሲጽፉ ለእነሱ ሪስፖንድ የሚያደርጉ የሌላ ሃይማኖት ተከታዮች አሉ። እኛ እንደዛ ብናደርግ እኮ በጣም ብዙ ሪስፖንድ እናደርግ ነበረ። ያም ባደረግ ቁጥር ነገር ይባባሳል። የመጨረሻው ልልህ የምፈልገው ነገር ከቤተሰቦች ጋር እንድትተውኝ አይመንታይ፣ ሌላ ጥያቄ ከሌለ ቤተሰቦች ልጆች ጋር ነው አይደል? እዚህ ያሉት ቤተሰቦች። እሺ እሺ ጥያቄ። አንዲት ልጅ በተደጋጋሚ እየጻፈች ነው። ዚነት መሰለኝ ምንድን ነው የምትለው፣ ምንድን ነው የግድያ ምንድን ነው ማስፈራራ ዛቻ ተደርጎብሻል ወይ ነው የምትለው። ይሄ ነገር አለ ወይ? ምን ያክል ጥንቃቄ ሲያደረግ የግድያ ዛቻ ተደርጎብኛል? አዎ፣ ኧረ በኮሜንትም በጣም ብዙ ተደርጎብኛል። ያው ምንድን ነው መሰለ ኩሉ ነፍሲን ዛኢቀቱል ሞት ብሏል ሱብሓነ አልኻሊቅ፣ እያንዳንዷ ነፍስ ሞትን ትቀምሳለች ብሏል አይደለም። ሁላችንም ተራችን ነው የምንጠብቀው። አንድ ሰው በሰው እጅም ይሙት እንቅፋት መቶትም ይሙት ታሞም ረጅም ጊዜ ተሰቃይቶም ይሙት አላሁ ተዓላ ባለው ቀን ብቻ ነው በቀደረው ቀን ሩህ የምትወጣው። ይሄንን መጀመሪያ እናምናለን። በመቀጠል ደግሞ አንድ ያልገባቸው ሰዎች የሚዝቱ ሰዎች ማለት ነው ለእነሱ ማስተላልፈው መልዕክት በእስልምና ሙስሊም ሆኖ በሰው እጅ የሞተ ሰው ሸሂድ ነው የሚሆነው። ሸሂድ ማለት ደግሞ ቀጥታ ጀነት ነው የሚገባው እና ፏ ብሎ ነው እንደሚለው በርዘኽ እንኳን አይደለም የተባለው። ስለዚህ አደብ ኖሮን በአደብ እየኖርን እንሄዳለን። በአደብ የምንኖረው አላሁ ስብሓነሁ ወተዓላ ሁለት ሀገር ላለመክሰር ነው። ከዛ አልፎ ተርፎ ግን ምንም ነገር ቢያደርጉ እንደውም ያስቀኛል እንደዚህ አይነት ኮሜንቶች ማለት ነው። ምን እያሉች ነው መሰለሽ፣ አይመን አሲያ ቤት ፎሎ ብለው የሚጽፉ አስቁሟቸው፣ ቲክቶኳን ያዘጋል ይሄን ስራ እያሉ ነው። እባካችሁ አሲያ ቤት ያላችሁ የአሲያን ቤት እንግዲህ፣ በነገራችን ላይ ከእንግዲህ የአሲያን ቤት መጠበቅ የአሲያ ቤት የአሲያ ስራ ብቻ ሳይሆን የሁላችንም ይሆናል ማለት ነው። በምናደርገው፣ በምንጽፈው፣ በምንሰማው፣ በምንጠብቀው ሁሉ አሲያን እንግዲህ መጠበቅ ይኖራል። ሁሉ እውነት ጋርድ ሁሉ ቀጥሮ እስከ መጠበቅ ሊያስፈልግ ይችል ይሆናል እና ይሄን ነገር አሲያን እንትን እንላለን። በነገራችን ላይ በጣም ምን ያልችላ ወይ አይመኒታ እና አላህ እና ኢንሻላህ ሌሎቻችሁን እባካችሁ አሁንም ፎሎ አድርጓት። አሲያ በጣም ምርጥ እህታችን ነች፣ እናታችን ነች። በጣም
እንግዲህ የዳዕዋም ፈርጣችን ነች እና በጣም ነው የምንወድሽ አሲያዬ። ከአንቺ አጠገብ ነው ያለነው ሁላችን። ያለው አንድ ነገር ልበል፣ ለአንተም ቤት ላሉት እኔም ቤት ላሉት፣ ከዛ ከእኔ ቤት እዚህ ካሉ ጋር ትተወኛለህ። እስካሁን ስናገራቸው የነበሩት ነገሮች ማለት ነው፣ አንዳንድ የሙስሊም ጠል አካሎች እና ሙስሊምን ሁሌ ድሮ ሲያደርጉት እንደነበረው አገራችን ላይ አባቶቻችን ቅድመ አያቶቻችንን እንደዛ ማድረግ የሚፈልጉ አካሎች አሉ። እነሱን ነው እንጂ መልካም ወገኖች ኦርቶዶክሶች፣ ፕሮቴስታንቶች እንዳላችሁ እኔ አውቃለሁ፣ እመሰክራለሁኝ መልካሞች እንዳላችሁ። እንደዛ አይነቶች ግን ብዙ መርዝ ውስጣቸው የያዙ ከነ ጭራሹ አሁን ላይቭ ላይ ቁጭ ብለው በጣም የገረመኝ አገራችን እንገባታለን እኮ የሚሉ አሉ። አገሪቷ የእኛ መትብት ተቀብራበታለች እና መልካም ኦርቶዶክሶች ፕሮቴስታንቶች አላችሁ፣ መጥፎዎች ደግሞ አሉ፣ ለእኛ የማይተኙ ቀን ከሌሊት ጉድጓድ የሚቆፍሩ። ሶ እነሱን ነው እንጂ ሁሉንም እየተናገርኩ እንዳልሆነ እየተናገር እንዳልሆነ ሁሉም እንዲያውቁ ፈልጋለሁ። ኦኬ ሂክማ አሲያን በጣም እንደምወዳት ንገርልኝ። እሺ ሂክማ የነገር አይመን ባላ ከቻልክ አንድ ሰለምቴ በህመም ላይ የእኛ እንድረዳ ትፈልጋለች እና ደግሞ አዲስ አበባ ስለሆን ትክክለኛ መረጃ ብታቀብለን። እሺ በውስጥ ስልኳን ላክልኝ፣ እደውልላታለሁ። ከን ስፒክ እንግሊሽ ኦር አረቢክ አይ ዋን አንደርስታንድ ዋት ዩ አር ቶኪንግ አባውት። ጠይብ የትኛው እንግሊዝኛው አረብኛ? አይ ካም ፊ መውዱዕ ዜር ኢዝ ሰምቲንግ ዛት ሃፕኒንግ ላስት ታይም There was some collisions between Muslims and the Orthodox Christians people with this social media. I don't that TikTok is called the social media. I don't know, but it's a social platform. Let's say that. And now they were arguing between some group of people, and we try to reconcile the two parties. For the peace on the ground level, but they start to report they start to report their accounts from the Christian peoples, and they blocked two accounts, which these sisters, as you seen her, and there's one also brother called Khalid, and other brother also called I think Muaz, and they tried to terminate. With whom? Yes. With whom? No, there is somebody here. Want to understand in Arabic or in English? He don't know Arab, Amharic, and I try to explain to him. So that was the starting point for the conflict. And now they are trying to terminate her account, and they try to give a bad word back to her. So now she starts a new account. Just go and follow her, and we are discussing on this issue. I think it's clear and this and this closing idea that I have been giving to you. You want to reconcile. You are preaching hate and aggravation. No, no, okay. My brother. No. Ask a palo back. Ashi yam. The charras. But ani luta. Aman ta kacharras kao. Liga bu. Ani charshi. Ashi ashi. Chakula la. Yetola la. But anyam ta chona noin matana na chiga. But am desiri alasia silaginyo. በጣም ናፍቀሽን ነበር በእውነት ሁላችንም፣ ኢንሻላህ በይበልጥ ደግሞ ቤተሰብ ስለሆነ ይቅርታ ጠይቀሃለሁ። ትላንት ልከህልኝ ያው ወሬ እንትን እየተናገርኩ ስለሆነ ነው ያላስገባው ያልተቀበልኩ። ችግር የለውም። አብሽሪ አብሽሪ አብሽሪ። እንዲህ ምንም እኔ እረዳለሁ፣ አንደርስታንድ አደርጋለሁ። እና አንደርስታንድ ማድረግ አለብን አንቺ እና ኢንሻላህ እንገናኛለን፣ እናወራለን። ቤት ወይ ቤት እንመጣለን አንቺ ጋር። እሺ እሺ። ማማይ ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ወረህመቱላሂ ወበረካቱ። እንግዲህ እንዳያችሁት ከአሲያ ጋር ጥሩ ነገር የነበረኝ ይበልጥ አንደርስታንድ እንድታደርጉ ያለውን ነገር ያለውን ሀቅ አምጥቻለሁኝ። በጣም አንደርስታንድ እንዳደረጋችሁ ተስፋ አድርጋለሁ። አሲያ እንግዲህ በጣም ምርጥ እህታችን ነች። እንግዲህ ሁላችንም እንደሰማችሁት ምክር መስማት መቻል አለባችሁ። ታንክ ዩ ፎር ዘ ጊፍት። ወላሂ በጣም በጣም እንዳያችሁት ነው ለሙስሊሙም ለክርስቲያኑም ያስተላለፈችው መልእክት አለ።
ክርስቲያን ጠል አይደለችም። ከክርስቲያኖች ጋር ምንም እንትን የለም። አማርኛ የምችል ከሆነ ለምን በአማርኛ አታወራም ነበር? ነው እኔ እኮ አይደለሁም ውዴ፣ የሆነ ሰው ነው እዚህ ሊያወራ የፈለገው። እና እንደሰማችሁት እንግዲህ የራሷን ሀሳብ አስቀምጠ አካውንቴን አሳድግልኝ ኢሊ ማይዶፍ። እሺ ፎሎ አድርጉት እና ይህን ይመስላል። ብዙ ነገር ጥያቄ መልስ ጥያቄና መልስ በሚመስል ለእናንተ እንተርጋ አንዳንዶቻችሁ ክርስቲያን ጠልናት ለምትሉ ተናግራለች። እኔ ክርስቲያን አልጠላም። እኛ በኢትዮጵያ እንግዲህ ተዋደን ተከባብረን የምንኖር ማህበረሰብ ነን። ለክርስቲያን ጥላቻ የለኝም እና ነገር ግን እኔ በማስተምርበት ቦታ ድረስ እየመጡ እየሰደቡኝ ያሉ ነገሮች ናቸው እያለች ያለችው እና ይሄ ደግሞ አግባብ አይደለም። ስለዚህ በተቻላችሁ አቅም እንደዚህ እንትን ባታደረጉ በጣም ጥሩ ነው። ስጦታ እየሰጣችሁ ይላላችሁ። በጣም አድርጌ ነው ማመሰግናችሁ የምር በጣም በጣም እና አላህ ይጠብቃችሁ የሆነች በጣም እና እስኪ መግባት የምትፈልጉ ልጆች ካላችሁ ኢንቫይት ላድርጋችሁ እና ገብታችሁ ማውራት ትችላላችሁ። አይመን ማግኘት ፈልጌ ነበር። እውነት ከሆነ ጥሩ ነበረች። አሁን ነው አዎ፣ በቃ ይኸው ሰላም ነው የሚፈልገው። አሁን እሷ የመጣችው አጀንዳ ያለችው ነገር እንግዲህ አካውንቷን የሚያክል ነገር ማዘጋት በእውነት በጣም የተሸናፊነት ምልክት ነው። አካውንት ለምን ለምን እሷ እያስተማረች ነው እየስተማር ያለ ልጅ በቤቷ ነው። እና ይሄ እንዲህ እንዲህ መደራረጉ ብዙም አስፈላጊ አይደለም። ያው መተል መሐመድ ተሳደብ። አዎ ሙስሊም እህቶቼና ወገኖቼ ሴትብ ከመሳደብ በጣም በጣም እንትን ማለት ያስፈልጋል፣ መጠንቀቅ ያስፈልጋል። እሴታችንን ጠብቀን ሀገራችንን ጠብቀን ጥሩ ነገር ሰርተን ማለፍ ፈጣሪ የሚወደውን ነገር ማድረግ ነው እንጂ መሰዳደብ ይሄን ያክል አስፈላጊ አይደለም። እነሱም እምነታቸውን ያስተምራሉ፣ በዚህም በኩል ያለው እምነቱን ያስተምራል። በፍቅር አብረን መኖር እየቻልን ይህን ያክል እንትን ማለት ብዙም አስፈላጊ ነገር አይደለም እና እባካችሁ ወገኖቼ፣ ወንድሞቼ ስርዓት ባለው መልክ ጥያቄም ካላችሁ መጠየቅ ይቻላል። ምንድነው ችግሩ ብላችሁ መጠየቅ እንጂ የሰው አካውንት ማዘጋት በጣም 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 ይደብራል። የእውነት ለምንድነው የምታዘጉት? ይሄ እኮ ተናግረዋሉ አብዛኞቹ ወንድሞች፣ የመሸነፍ ምልክት ነው። ተሸናፊ ሰው ምንጊዜም አካውንት ያዘጋል፣ ለማዘጋት ይሄዳል፣ ተሰደብኩ ብሎ ምን ብሎ ነገር ግን በዚህም ወገን ማረፍ መቻል አለባቸው። በዚህም ወገን አርፎ ሁሉም የራሱን እሷም በመንገዷ እያስተማረች አስተማሪ ናት፣ እነሱም በመንገዳቸው እናስተምራለን በሚሉ አስተምሮ በሰላም ተከባብረው አጥር ሳይፈራረሱ ሳይደጋገፉ በራሳቸው መንገድ መጓዝ የሚችሉበት ነገር አለና በዚህ ጉዳይ ላይ ብታረጉ ጥሩ ይመስለኛል።